ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? የኮሮና ቫይረስ የመጀመሪያዋ ሰለባ የሆኑት የ60 አመቷ የቀብር ስነ ስርዓት የመጀመሪያዋ ሰለባ የቀብር ስነ ስርዓት በድጋሚ እንዲከናወን ተደርጓል። ይህ የሆነበት በጣም አሳዛኝና መሆን ያልነበረበት ጉዳይ በሚከተለው መንገድ በኢትዮጵያ ኢንሳይደር ዌብሳይት ላይ በተስፋለም ወልደየስ ቀርቧል። በኢትዮጵያ በኮሮና ቫይረስ የመጀመሪያዋ ሰለባ የሆኑት የ60 አመት ኢትዮጵያዊት እናት የቀብር ስነ ስርዓት በድጋሚ ተከናወነ። የመጀመሪያ የቀብር ስነ ስርዓቱ ያለሟች ቤተሰብ እውቅና እንዲከናወን አድርጓል የተባሉ አንድ የአዲስ አበባ ከተማ የየካ ክፍለ ከተማ ሐላፊ ከስራቸው መባረራቸውንም ምንጮች ለኢትዮጵያ ኢንሳይደር ተናግረዋል ይላል። በኮሮና ቫይረስ ምክንያት ባለፈው መጋቢት 27 2012 ህይወታቸው ያለፈው ኢትዮጵያዊት እናት የመጀመሪያ የቀብር ስነ ስርዓት የተፈጸመው የእለቱ እለት ምሽት 3 ሰዓት ገደማ በቀጨኔ የመቃብር ስፍራ ነበር። በቀብር ስነ ስርዓቱ ላይ እንዲገኙ ያልተደረጉት ቤተሰቦቻቸው ባቀረቡት ቅሬታ መሰረት የሟች አስከሬን በነጋታው 10 ሰዓት ገደማ ከተቀበረበት ተቆፍሮ ወጥቶ ከ2 ሰዓት በኋላ በለቡ ገብርኤል ቤተክርስቲያን በድጋሚ መቀበሩን ጉዳዩን በቅርበት የተከታተሉ የኢትዮጵያ ኢንሳይደር ምንጮች ገልጸዋል። የመጀመሪያው የቀብር ስነ ስርዓት እየተካሄደ በነበረበት ወቅት የሟች ቤተሰቦች አስከሬን ተቀብለው ለመቅበር እስከ ምሽት 5 ሰዓት በለቡ ገብርኤል ቤተክርስቲያን እየተጠበቁ እንደነበር በቦታው የነበሩ ምንጮች ገልጸዋል። ቀብሩ በለቡ ገብርኤል እንዲካሄድ ቤተሰቦቻቸው የፈለጉት ለ38 አመት በትዳር አብረዋቸው የቆዩ ባለቤታቸው ያረፉት በዚያ ቤተክርስቲያን በመሆኑ እንደነበር እኚሁ ምንጮች ተናግረዋል ይላል ኢትዮጵያ ኢንሳይደር። የሟች ቤተሰቦች ውሳኔውን ለኤካ ኮተቤ ሆስፒታል አስተዳደር አሳውቀው ስምምነት ተደርሶ እንደነበር ጉዳዩን በቅርበት የተከታተሉት ምንጮች አስረድተዋል። ሆስፒታል አስከሬን በሚሰጥበት ጊዜ እንደተለመደው እንደ ድሮው ለቤተሰብ አይሰጥም። ኮሮና አሁን የተለየ ነገር ስለሆነ ፕሮቶኮሉ ይታወቃል። በእነርሱ ቁጥጥር ስር ሆኖ ነው የሚሄደው። ግን የቤተሰብ ፍቃድ ተጠይቋል። ከሆስፒታሉ ጋር ቤተክርስቲያን ይሁንላችሁ ተብሎ ውይይት ጭምር ነበር ብለዋል። ሆኖም ከዚህ በተቃራኒ ከቤተሰቦቻቸው እውቅና ውጪ ቀብሩ በሌላ ስፍራ ፈጸሙ የሟች ቤተሰቦችን ዳሳዘነ እኚሁ ምንጭ አብራርተዋል ይላል። የ60 አመቷ እናት ለ6 ቀናት በጽኑ ህሙማን መርጃ ውስጥ የቅርብ ክትትል ሲደረግላቸው ሆስፒታሉ ከቤተሰቦቻቸው ጋር ግንኙነት እንደነበረውና የሚጠይቁትንም መድኃኒት ያቀርቡ እንደነበረ ያስታውሳሉ። በስተመጨረሻም ለሆስፒታሉ የሬሳ ሳጥን ሁሉ ማቅረባቸውና ከአስተዳደሩ የተገባውን ቃል በማክበር በለቡ ገብርኤል ቤተክርስቲያን ሲጠብቁ ቢቆዩም ስምምነቱ አለመከበሩ በቅሬታ አንስተዋል። የኤካ ኮተቤ ሆስፒታል ዋና ስራ አስፈጻሚ ዳዊት ኪዳኔ ግን የቀብር ስነ ስርዓቱ ከመጀመሪያ ጀምሮ የተዘጋጀው መንግስት ያወጣውን ፕሮቶኮል ተከትሎ እንደነበር ለኢትዮጵያ ኢንሳይደር ተናግረዋል። የእሁዱ ቀብር ስነ ስርዓት ከመሸ እንዲፈጸም የተደረገው ሆስፒታላቸው አስከሬን የሚያቆይበት የማቀዝቀዣ ክፍል ስለሌለ እንደሆነ ገልጿል። ከዚህ በተጨማሪም በኮሮና ቫይረስ ሳቢያ ህይወታቸውን የሚያጡ ግለሰቦችን በተመለከተ መንግስት ያወጣውን ፕሮቶኮል የቀብር ስነ ስርዓቱ በ24 ሰዓት እንዲፈጸም ስለሚያዝዝ በዚያ መሰረት ተግባራዊ ማድረጋቸውን አብራርተዋል። በኮሮና ቫይረስ ምክንያት ለሚሞቱ ሰዎች የሚደረግ ጥንቃቄና የቀብር አስተዳደርን አስመልክቶ የተዘጋጀው ፕሮቶኮል በኮሮና ቫይረስ ምክንያት ለሚሞቱ ሰዎች የሚደረግ ጥንቃቄና የቀብር አስተዳደርን አስመልክቶ የተዘጋጀው ፕሮቶኮል በኮሮና ምክንያት የሞተ ግለሰብ አስከሬን የዕለት ሁለት ወደ ቀብር ስፍራ መወሰድ እንዳለበት ያዛል። ኢትዮጵያ ኢንሳይደር የተመለከተችው ፕሮቶኮል አስከሬኑ ወደ ቤትም ሆነ ወደ ሃይማኖታዊ ቦታ መወሰድ እንደሌለበት ያስጠነቅቃል። በቀብር ስነ ስርዓቱ ላይ የሚሳተፉ ሰዎች ቁጥርም አነስተኛ መሆን እንዳለበት ያስቀምጣል። በሟች ቤተሰብ ወገን ጉዳዩን በቅርበት የተከታተሉት የኢትዮጵያ ኢንሳይደር ምንጭ ቤተሰብ
ይህንን አውቆ በዚያ መሰረት ተዘጋጅቶ እንደነበር ይገልጻሉ። ቀብሩ የተለየ ቦታ ነው የሚፈጸመው። የተለየ ቦታ ማለት በየቤተ ክርስቲያናቱ ተከልሎ ያለ ቦታ ማለት ነው። ለቡም ተወስዶ ሲቀበር በሌሎች ቦታዎች ላይ አይደለም የተፈጸመው፣ ለዚያ ተከልሎ በተቀመጠ ቦታ ነው ይላሉ። የሟች ቤተሰቦች በዚህ መልኩ የመንግስትን ትዕዛዝ ተግባራዊ ቢያደርጉም የሆስፒታሉ አስተዳደር ግን ቃሉን አለመጠበቁ በቤተሰብ ዘንድ ቅሬታን ፈጥሯል ብለዋል። የኤካ ኮተቤ ሆስፒታል ዋና ስራ አስፈጻሚ በበኩላቸው በሆስፒታላቸው ሲታመሙ የቆዩትን ታማሚ አስከሬን ቤተሰቦቻቸው ወደ ጠየቁበት ለቡ ገብርኤል ቤተክርስቲያን እንዲሄድ ለቀብር አስፈጻሚዎች ማስረከባቸውን ለኢትዮጵያ ኢንሳይደር ተናግረዋል። ነገር ግን አስከሬኑ ከሆስፒታሉ ከወጣ በኋላ የመረጃ መጣረስ ወይም ሚስ ኮሙኒኬሽን መፈጠሩን አስረድተዋል። ለምን ቀጨኔ መድኃኒዓለም እንደሄደ የማውቀው ነገር የለም የሚሉት አቶ ዳዊት እኔ መንገድ ላይ የተፈጠረን ችግር ማስተካከል አልችልም ሲሉ ለዚህ ተጠያቂ የሚሆነው የቀብር አስፈጻሚው አካል እንደሆነ ተቀምጧል። እሁድ አመሻሹን በኤካ ኮተቤ ሆስፒታል ተገኝተው የነበሩት የኢትዮጵያ ኢንሳይደር ዘጋቢዎች የቀብር ስነ ስርዓት ይመለከታቸዋል በተባሉ የተለያዩ አካላት መካከል አለመግባባቶች እንደነበሩ ታዝቧል። የሆስፒታሉ ዋና ስራ አስፈጻሚ የቀብር ጉዳዩን ከመከታተሉት የየካ ክፍለ ከተማ ሐላፊዎች ጋር ተደጋጋሚ የስልክ ልውውጥ ቢያደርጉም ቁርጥ ያለ መልስ ማግኘት አልቻሉም ነበር። ሐላፊዎቹ ለመዘግየታቸው ከመሰጡት መልስ መካከል ግብአተ መሬቱን የሚፈጽሙ ወጣቶች ለማግኘት ተቸግረናል የሚል ነበር። በዚህ የስልክ ልውውጥ መካከል ለአጀባ በአስቸኳይ ተጠርተው የመጡ በሁለት መኪና የተጫኑ የፌደራል ፖሊስ አባላት ከሆስፒታሉ ደጃፍ ለሰዓታት እንዲቆዩ ተገደዋል። ከህብረተሰብ ጤና ኢንስቲትዩት የመጡ የፈጣን ምላሽ ቡድን አባላትም እንዲሁ ለረጅም ጊዜ ሲጠብቁ ታይተዋል። አስከሬኑን ወደ ቀብር ስፍራው ለመውሰድ የተመደቡ የየካ ክፍለ ከተማ አምቡላንስ ሹፌርና ባልደረባቸው ጉዳዩ እልባት እስካገኘበት እስከ ምሽቱ 1 ሰዓት ተኩል ድረስ ስራ ፈተው ቆይተዋል። በፌደራል ፖሊስ አባላት ታጅበው ከምሽቱ 2 ሰዓት ግድም ወደ ቀብር ቦታ ማምራት የጀመሩት ሁለት አምቡላንሶች ድንገት ከመሃል መንገድ እንዲቆሙ ተደርጎ ስለ ቀብር ቦታው ምልልስ ሲደረግ የኢትዮጵያ ኢንሳይደር ዘጋቢዎች ተመልክተዋል። የቀብር ቦታው የት ነው የሚለው ጥያቄ ላይ መደናገር ተፈጥሮም ነበር። ከጥቂት ቆይታ በኋላ ከቆሙበት ጉዟቸውን ቀጥለው ወደ ቀጨኔ መቃብር ስፍራ አመርተዋል። የመጀመሪያው የቀብር ስነ ስርዓትም በዚያ ተፈጽሟል። ለቀብር የተዘጋጀው ቦታ ለኮሮና ሰለባዎች በመንግስት የተዘጋጀ እንደሆነ ቢነገርም ግብአተ መሬቱን የፈጸሙ ወጣቶች እንኳን ስለ ጉዳዩ እንብዛም ዕውቀት እንዳልነበራቸው ታይቷል። ወጣቶቹ እንደ አምቡላንስ ሹፌሩና ረዳቱ ሁሉ ራሳቸውን የሚሸፍኑበት የፕላስቲክ አልባሳት እንዲለብሱ ቢደረግም ስጋታቸውን በግልጽ ሲናገሩ ተደምጧል። የቀብር ስነ ስርዓቱ ከተጠናቀቀ በኋላ ግን የተሰማው ማንንም ያልገመተው ነበር። የቀጨኔ የመቃብር ስፍራን ሲጠብቁ ለነበሩ የጸጥታ ኃይሎች አዛዥ የተነገራቸው ከደቂቃዎች በፊት የቀብር ስነ ስርዓታቸው የተፈጸመው ኢትዮጵያዊት እናት ቤተሰቦች በሌላ ቤተክርስቲያን ቀብር ለመፈጸም እየጠበቁ እንደሆነ ነበር። ለጉዳዩ መፍትሄ እስኪያበጁ ድረስ በቀብሩ ላይ የተሳተፉት ሰዎች በሙሉ በመቃብር ስፍራው መግቢያ ላይ እንዲቆዩ ያደረጉት አዛዡ ከመመለከታቸው አካላት ጋር ለደቂቃዎች በስልክ ተወያይተዋል። የጊዜውን መምሸትና ለባለሙያዎች በቂ አልባሳት አለመኖሩን ከግምት ያስገቡት አዛዡ በስተመጨረሻም ሁሉም ወደ መጣበት እንዲመለስ ከውሳኔ ደርሰዋል። እሁድ ምሽት የተፈጠረውን ይህን ችግር የመንግስት ኃላፊዎች ከሰሙ በኋላ የተፈጠረውን ለማወቅ ይመለከታቸዋል የተባሉ አባላት በማግስቱ ስብሰባ ማካሄዳቸውን ጉዳዩን የሚያውቁ አንድ ምንጭ ለኢትዮጵያ ኢንሳይደር ተናግረዋል። በዚህ ስብሰባ ላይ ተሳትፈው እንደነበር የተጠየቁት የኤካ ኮተቤ ሆስፒታል ዋና ስራ አስፈጻሚና ጠበቃ ላይ የነበሩ የጸጥታ ኃይሎች አዛዥ ግን ጭራሹኑ ስብሰባው መደረጉን አናውቅም ብለዋል። በስብሰባው ላይ በተላለፈ ውሳኔ መሰረት ለተፈጠረው ችግር ተጠያቂ ናቸው የተባሉ አንድ የየካ ክፍለ ከተማ የሥራ መሪ ከሐላፊነታቸው እንዲነሱ መደረጉን ስለ ስብሰባው የሚያውቁ ምንጮች ገልጸዋል። ኢትዮጵያ ኢንሳይደር የኚህን ሐላፊ ከሥራ መባረር ከሌሎች ሁለት ምንጮች በተረጋገጠም
ሐላፊዋን አግኝታ ለማነጋገር ያደረገችው ሙከራ ግን ሳይሳካ ቀርቷል ይላል ይህ የኢትዮጵያ ኢንሳይደር ዘገባ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።